የተከበራችሁ ተመልካቾቻችን እንደምን አላችሁ? ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዜናዎችን ንጉስ ድረስ ወደናንተ አደርሳለሁ። አብረን እንቆይ። የአባይ ወንዝ ለሀገሩ ዘርፈ ብዙ አገልግሎት እንዲሰጥ መገራቱን አቶ ገዱ አንዳርጋቸው አስታወቁም። የኢፌዴሪ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቁን በተመለከተ በትዊተር ገጻቸው መልእክት አስተላልፈዋል። በመልእክታቸውም አባይ ወንዝ ነበር ተገርቶ ወንዝም ሀይቅም ሆነ፣ ከእንግዲህ በወንዝነቱ ይፈሳል፣ በሀይቅነቱ ኢትዮጵያ ለፈለገችው ልማት ሁሉ ለማዋል እጅ ሰጥቷል፣ እውነትም አባይ የኛ ሆነ ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማደናቀፍ ከሀገር ውስጥም ሆነ ከውጭ የሚንቀሳቀሱ አካላትን ለመታገል የበኩላቸውን እንደሚወጡ የአዊ ብሔረሰብ አስተዳደር የእንጅባራ ከተማ ነዋሪዎች ተናገሩ። ህብረተሰቡ ለግድቡ ግንባታ ከመቼውም ጊዜ በላይ ድጋፍ ማድረግ አለበት ብሏል ነዋሪዎቹ። የነዋሪዎቹን አስተያየት የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አድርሶናል፣ እንደሚከተለው ይቀርባል። አባይ የምናውቀው በመዝሙር ነው። እንግዲህ ግን ይዞ ይዞራል የሚል መዝሙር ነው እኔ ሳውቅ ነበር። አሁን ወደ መጨረሻ ምዕራፍ በመግባቱ የትልቅ ስሜት አለኝ። አባይ ምን እንዴት ለአባይ ልገልጽ ልቻ? በቃ አባይ ኢትዮጵያ እኮ ነው። ሳናውቀው ሳንረዳው ለዘመናት የሌላ ሀገር አገልጋይ ሆኖ የኖረ አሁን ደግሞ በዚህ እንቁ በሆነ ትውልድ ለዚህ በረከት በቅቶ ህዝቡንና አገርን ሊገነባ ይችላል ብለን የምንጠብቀው ወደፊት የተስፋ መስመራችን ነው። አባይ ግብጽ እንግዲህ እውነቱን ለመናገር ግብጽ ናት የኢትዮጵያ ጠላት፣ የህዳሴ ግድብ ጠላታችንና እሷ ቀጥተኛን ጦርነት ትገጥማለች የሚል እምነት የለኝም። ከሀገር ውስጥ በማባላት ሚዲያዎችን በመክፈት የተለያዩ እንትኖችን በማንትን በማለት ትንታለች። ይህን ለማድረግ ደግሞ የኢትዮጵያ መንግስትና ህዝቡ ማህበረሰቡ ሁላችንም ጨምሮ እያንዳንዱን ሰላም እንዲመጣ እያለ እንዲከበር ድጋፍ ማድረግ አለብን። እስኪጠናቀቅ ድገስ እና ደግሞ የገንዘብ አቅምም መደገፍ ያስፈልጋል። የሚያሳዝነው የሀገር ውስጡ ነው። ምክንያቱም ሰው በራሱ እንዴት ፍርድ እንደጀመረ ስላልገባኝ የውጮቹማ እውነት ነው እኮ የቀረባቸው ብዙ ነገር አለ። ባንና እኛው አወቅን። የሚያውቅ ትውልድ መጣ፣ ለህዝቤና ለወገን የሚል ትውልድ መጣ። ስለዚህ እነሱ ቢያምፁ አይገርመኝም። እነዚህ ኢትዮጵያዊ ሆነው የሚቃጁትን ሰዎች ልቦና ይስጣቸው። ምክንያቱም በህዝባቸው በወገናቸው ላይ አመፅ የሚገርም ነውና፣ እነዛ ምንም ያው የበላው እንጀራ ስትነጠቅ ማንም ሰው እንደሚያደርገው ማኩረፍ መዝለል ያለ ነው። ይዝለሉ እንያቸው። እንግዲህ መንጌዙ ለጊዜ ጀመረ መላ ባርቆች ኮረረንት ከኢንተን ስግኒታ ዳደጉ ሰከመ ካንሰሽን ኩ ከጥንት ጀምሮ ከባህር ማዶ ወራሪዎች ሲመጡ መንገድ መርተው የሚያሳዩ የነበሩ የሀገር ውስጥ ባንዳዎች ነበሩ። ዛሬም ቢሆን እነሱ እኛን ምንም አያደናቅፉንም። ጠንካራ ህዝብ ያላት ኢትዮጵያ ሉዓላዊነቷን ጠብቃ የቆየች ሀገር ናት። ስለሆነም ይህን ግድብ ለፍጻሜ አድርሰን የሀገራችን እድገት ነው ማየት የምንፈልገው። አይችሉም ብሎ ማሰባቸው ነበር እኮ ዘመናት የቆየው ስህተታቸው። እንችላለን፣ ገንብተናል፣ ይኸው እየገነባን ነው። ከእያንዳንዳችን በሙሉ ልብ በሙሉ አቅም በምንችለው ሁሉ ይህ ነገር ጫፍ እንዲደርስ የምንችለውን ሁሉ ማድረግ እስከ ህይወት መስዋዕትነት ገንዘብ እስኪ ኃይል እስኪ እንሾላ ግርፍ እስኪ ነኛ በገንዘብም በጉልበትም መደገፍ አለብን። እንደኔ በአባይ ምንም እንቅፋት ቢፈጠር መንግስት የሚሰጠኝን ተልእኮ ለመፈጸም ዝግጁ ነኝ። አዘገጅነት ዝኮን ዝኮንኛ በህዳሴ ግድብ ላይ እኔ የበኩል የንቻልኩትን ሁሉ አቅም የፈቀደውን ድጋፍም አደርጋለሁ። ኢቭን በቃ እስከ ህይወት ጭምር ይሰጣሉ ለአባይ። የሽብር ወንጀል በሚፈጽሙ ቡድኖች ላይ መንግስት ህጋዊ እርምጃ ሊወስድ እንደሚገባ የአማራ ክልል ርዕሰ መስተዳደር ዋና የህግ አማካሪ አቶ መርሃ ጽድቅ መኮንን ተናገሩ። አሁን ላይ በተለያዩ ቡድኖች በሽብር ወንጀል ተጠያቂ የሚያደርጉ ወንጀሎች እየተፈጸሙ መሆናቸውንም አማካሪው ተናግረዋል። ተጨማሪውን አብረን እንከታተል። በተለያዩ ጊዜያት የራሳቸውን ዓላማ ለማራመድ የሚንቀሳቀሱ ጽንፈኛ ቡድኖች በሚያደርሱት ጥቃት በዜጎች ላይ የተለያዩ ጉዳቶች ሲደርሱ ይስተዋላል። እነዚህ ጽንፈኛ ቡድኖች ምንም እንኳ የሰሩት ወንጀል ከፍተኛ ቢሆንም በሰሩት ወንጀል ልክ ተገቢውን የህግ እርምጃ ሲወሰድባቸውም አይስተዋልም። በህግ የበላይነት ጉዳይ ዙሪያ ከአማራ ቴሌቪዥን ጋር ቆይታ ያደረጉት የአማራ ክልል ርዕሰ መስተዳደር ዋና የህግ አማካሪ አቶ መርሃ ጽድቅ መኮንን በጽንፈኛ ኃይሎች የተፈጸመ ወንጀል በዓለም አቀፍ የሽብርተኝነት ወንጀል ድረስ ተጠያቂ የሚያደርጋቸው መሆኑን ተናግረዋል። ማስረጃዎች እንኳን ወደ አደባባይ በቀጥታ ባይመጡ ቀደም ሲል በፈጸሙት በተለይ ህወሓት የረዥም ጊዜ ታሪክ ያለው ተቋም ነው እና ይሄ ተቋም በዓለም አቀፍ ደረጃም ቢሆን ምን እንደሚሰራ ይታወቃል። የሀገሪቱን ሀብት እየዘረፈ በውጭ ኢንቨስት የሚያደርግ ህወሓት አንድ አገር በቀል ድርጅት ሆኖ እያለ ከማዕከላዊ መንግስት አልፎ በውጭ ካሉ ተቋማት ጋር በውጭ ካሉ ኃይሎች ጋር ነው ሀገሪቱን ለፍሪዳ የሚያቀርብ ከእነሱ ጋር እያሴረ ሀገሪቱን ለፍሪዳ የሚያቀርብ ድርጅት መሆኑ ይታወቃል። ይሄ ከበቂ በላይ ማስረጃ ሊጠቀስለት የሚችል ነገር ነው። አሁን የህወሓትን ጽንፈኛ ድጋፍ በመጠቀም ብዙ ወጣቶችን በመቀስቀስ
ከስሩ አሰልፎ ያው እንደታየው በቅርብ ጊዜ ወዲህ በሱ እሱን እንጋራለን በሚሉ ወይም ደግሞ ኢየሱስ ስም ተካፋዮች ነን በሚሉ ወጣቶች አማካኝነት ለጋ ወጣቶች ምንም በማያውቁ በከፍተኛ ቅስቀሳ በሚዲያ በተቀሰቀሱ ወጣቶች ከፍተኛ ጥፋት ደርሷል። ኦነግ ሸኔ ለዚህ ኃላፊነት መውሰድ ይኖርበታል። መንግስት የዜጎችን ደህንነት ለመጠበቅና በንጹሃን ዜጎች ላይ የተለያዩ ወንጀሎችን በሚፈጽሙ ጽንፈኛ ቡድኖች ላይ ተገቢውን ህጋዊ እርምጃ ሊወስድ ይገባል ይላሉ። እንግዲህ ወንጀል ተይዘህ ብቻ የምትመረመረውና ፍርድ የምታገኝበት ነገር አይደለም። በሌለህበትም ልትከሰስና ሊፈረድብህ ይችላል። ከዛ በኋላም በአባሎቹን በዚህ መልክ ከከሰስክና ካስቀጣህ ድርጅቱን በአሸባሪነት ለመሰየምም ጥርጊያ ጎዳና ይሆንልሃል ማለት ነው። ስለዚህ ፖለቲከኞቹ በዚህ መልክ አገኘ ነው የሚሉትን ማስረጃ ለፍትህ አስተዳደሩ ሰጥተው በሚገባ ፍትህ አስተዳደሩ ደግሞ አጣርቶ የሚመለከታቸውን የሚያዙትን ይዞ ለጊዜው እንኳን መያዝ ያልቻሉትን በቀጥታ በሌሉበት ከሶ በፍርድ ማስቀጣት ይኖርበታል። ፖለቲከኞቹ የሚሰጡት ስቴትመንት ለፍትህ አስተዳደሩ በሚገባ ተሰጥቶ የፍትህ አስተዳደሩ ደግሞ ያጣራ በሚመለከታቸው ላይ ፈጣን እርምጃ መውሰድ ይኖርበታል። ይሄ የሆነ እንደሆነ ህብረተሰቡ ኦፍ ኮርስ አመኔታ ያድርበታል። የፌደራል መንግስቱም ደግሞ ትላንት በጀመረው አዳዲስ ወንጀል ሳይመጣ በፊት ቀደም ሲል የሰበሰባቸውን ወንጀሎች ወይም ደግሞ ሲፈጸሙ የቆዩትን ወንጀሎች አጣርቶ ለፍርድ ማቅረብ ይኖርበታል። ለይበት ስራውን እየሰራ ሊሄድ ይገባል። በእነዚህ ቡድኖች ላይ ተገቢው ህጋዊ እርምጃ እንዲወሰድባቸው ህብረተሰቡ ትብብር ማድረግ አለበት። የህዝብ ተወካዮች ምክር ቤትም የሚጠበቅበትን ኃላፊነት ሊወስድ ይገባል ብለዋል። የዕለት ከዕለት ጉዳዮችን የሚከታተለው የአስፈጻሚው የመንግስት ክፍል ነው። ሁለቱ ክፍሎች ስርዓት እየጠበቁ ነው ስራቸውን የሚያከናውኑት። ለምሳሌ የህግ ተርጓሚው ክፍል ነው ምርመራው ተካሂዶ በቅጡ ክስ ተዘጋጅቶ ቀርቦ ኦፍ ኮርስ አቃቤ ህግ ማስረጃዎችን አሰባስቦ አቅርቦ ፖሊስም የሚያቀርባቸውን አቅርቦ ስርዓት ያለው ክስ በሚመረትበት ወቅት ያው ስርዓቱ ቀጥሎ ሂደቱ ይሄዳል፣ ሂደቱ ይቀጥላል ማለት ነው። ምን ማለት ነው? ጁዲሻል ዲሲዥን እስከሚሰጥበት ድረስ ባለው ሂደት ህብረተሰቡ የሚያስፈልገው ትብብር ነው፣ ትብብር ማድረግ ነው። የህዝብ ተወካዮች ምክር ቤት ላልከውም እንደዚሁ እሱም መውሰድ የሚገባውን ኃላፊነት መወጣት አለበት። ከዚህ በላይ መሄድ የለበትም። ጥያቄ የሚቀርብበት ስርዓት አለ። ይህን ስርዓት ጠብቆ የተባለውን እርምጃ ይወስዳል ብዬ ተስፋ አድርጋለሁ። እስካሁን ድረስ በቂ እርምጃ ይወስዳል ለማለት ግን በጣም ያስቸግራል። ምክንያቱም አንዳንድ ህጎችን አውጥቷል በስራው። በእርግጥ ሌጅስሌቲቭ ይሄ ጠላቻ ንግግር፣ የሐሰተኛ መረጃ ስርጭትን መከላከልና መቆጣጠር ህግጋት በተመሳሳይ ደረጃ ያወጣቸው አሉ። እነዚህን ድርጅቶች ለይቶ ቅድም ያልከውን ድርጅቶች ለይቶ አሸባሪ ናቸው አይደሉም በሚለው ጉዳይ ላይ እንግዲህ ተገቢው ጥናት እንደቀረበለት እርምጃ ይወስዳል ብዬ አስባለሁ። መውሰድም ይኖርበታል። አሁን ላይ ህወሓት ሊያደርግ ያሰበው ምርጫ ራስን ከፌዴራል መንግስት በመነጠል ራስን በራስ ጠልፎ ይመጣል እንቅስቃሴ ነው ሲሉም አቶ መርሃ ጽድቅ ተናግረዋል። አገርን አደጋ ላይ የሚጥሉ ሰረኞችን መንግስት ስርዓት ሊያስይዝ እንደሚገባ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አሳሰበ። ፓርቲው በኢትዮጵያ ሉዓላዊነትና በዜጎች ነጻነት እንደማይደራደርም ገልጿል። ዘላለም አስፋው። የተሰራው ዘረኝነት ከእንደዚህ አይነት ከትልቅ ማዕቀፍ ወጥቼ ትንሽ ልሁን የሚል ሰው እንዲኖር አድርጓል። የዚህ ታሪክ የአድዋ ታሪክ አካል አይደለሁም የሚል ሰው ጤነኛ ነው? እስልምናና ክርስትና የመስራች ያክል ትልቅ የሆኑባት ሀገር አካል አይደለሁም የሚል ሰው ጤነኛ ነው? አይደለሁም መብት ነው። መሳደብ ጤነኝነት ነው? ቀኝና ግራቸውን ግራ እጃቸውን ከማያውቁ ህጻናት ለሀገር ክብር እስከወደቁ አያቶቻችን ድረስ ያለበትን ህዝብ መሳደብ ጤነኝነት ነው? የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር አቶ የሺዋስ አሰፋ ባለፉት 30 ዓመታት የተዘራው የዘረኝነት ሴራ ስላስከተለው ውጤት እየተናገሩት ነበር። ሊቀመንበሩ ከአማራ ቴሌቪዥን ጋር በነበራቸው ቆይታም ያለፉት 5 የምርጫ ዘመናት ህወሓት ኢህአዴግ በመሳሪያ የያዘውን ስልጣን ማራዘሚያ እንደነበር ገልጸዋል። ይህ ስርዓትም ዜጎች በሀገሪቱ ጤናማ ያልሆነ የብሔር አደረጃጀት እንዲፈጥሩ ምክንያት ሆኗል ይላሉ። ያለፉት 5 ዓመታት በእኔ እምነት ምርጫ አይደሉም። ምክንያቱም ከደርግ ወይም ከንጉሱ ምርጫ የሚለዩ አይደሉም። ህወሓት ኢህአዴግ በጠመንጃ ያገኘውን ስልጣን ማስቀጠያ ነው። ላለፉት 27 ዓመታት አጥንት፣ ደም፣ ዘር እየተቆጠረ ፓርቲ የሚመሰረትበት ያ ፓርቲ ደግሞ ይሄ ክልል ላይ የሚለጠፍበት የመኪና ታርጋ ላይ ብሔር ማለት ነው። ብሔር የፖለቲካ ፓርቲ ላይ፣ የመኪና ታርጋ ላይ፣ ባንክ ላይ
ምን ብሔር ያልተለጠፈበት ምን ቦታ አለ? አቶ የሽዋስ የብሔር ፖለቲካ ኢትዮጵያን ስጋት ላይ ሊጥላት ይችላል የሚል ስጋት እንዳላቸው ማንስተዋል። እዚህ ሀገር አንድ ፖለቲካ ድርጅት በብሔር ተደራጅቶ ነፃ ወጣለሁ ምናምን ሲል ከማን ነው? ከቱርክ አይደለም፣ ከግብጽ አይደለም፣ ከጣሊያን አይደለም፣ ከእንግሊዝ ከማንኛቸውም አይደለም። እዚሁ አጠገቡ ካለው ጋር ነው ጦርነት የሚገጥመው። ስለዚህ ብሔርተኝነት ብሎ ጤነኝነት የለም በምንም ተአምር። በሌላ በኩል ህወሓት ከ30 ዓመታት በላይ ያካበተውን ብሔርን ከብሔር የማጋጨት የመከፋፈልና ግጭትን የመፍጠር ልምድ ተጠቅመው ወደ ስልጣን በአቋራጭ የመምጣት ፍላጎት ቅዠት እንደሆነም ተናግረዋል። አቶ የሽዋስ አገሩን በብሔረሰብ ከፋፍሎ እንዲ ተፋጦ እንዲኖር ማድረግ ስበርሱ ጀምሮ እነሱ ያመጡት በሽታ ነው። ከሌና ከሌ የሚባሉት ብሔረሰብ እሳትና ጭድ ናቸው የሚባል አባባል ያንድን አገር ህዝብ እንደዚህ አይነት ኢቭል የሆነ ሰይጣናዊ የሆነ አመለካከት የነበራቸው ሰዎች ተመልሰው አሁን እዛ 4 ኪሎ እንገባለን ብለን ብለው ካሰቡ የርጅና ቀየት ካልሆነ በስተቀር ሊሆንም ይችል አይደለም። አቶ የሽዋስ የሀገርን ደህንነት አደጋ ላይ የሚጥሉና ለውጭ ጠላት አሳልፈው የሚሰጡ ኃይሎችን መንግስት ሊታገስ እንደማይገባና ስርዓት እንዲያስይዝም ጠይቀዋል። የትኛውም መንግስት የመጀመሪያ ተግባር ሀገርን ከውጭ ወራሪም ከውስጥ ቦርቧሪም መጠበቅ ነው። የመጀመሪያው ዲክቴተር ይሁን ዲሞክራት ይሁን የፈለገው አይነት መንግስት ይሁን የመጀመሪያው ተግባሩ አንተ እኔ ሌላው ዜጋ አገሩ ላይ በሰላም ተኝቶ እንዲያድር ማድረግ ነው። ፓርቲው በሀገረ መንግስትና በዜጎች ነጻነት ላይ እንደማይደራደር የገለጹት አቶ የሽዋስ የትግል ሜዳው ግን ስርዓትን የተከተለ ሊሆን ይገባልም ይላሉ። በምንም ታምር በኢትዮጵያ ሀገረ መንግስትነት በዜጎች ነጻነት ላይ በፍጹም አንደራደርም። ስለዚህ ይህንን እየሰራን ያለ ነው። አንድ በጣም ኢምፖርታንት ነገር እኛ የምናከብረው ሌላውም ማክበር አለበት ብለን የምናስበው ግን በጨዋታ ሜዳው ላይ መስማማት ያስፈልጋል። አንድ ሜዳ ላይ አንዱ ክላሽ ይዞ አንዱ ባዶ እጅን ሊጫወት አይችልም። ወይም አንዱ በጫማ ሌላኛው በባዶ እግሩ ሊጫወት አይችልም። ስለዚህ የጨዋታ ህጉ በምርጫ ነው ካል፣ ሀሳብ በማቅረብ ነው፣ በፖሊሲ ነው ካል፣ በዛ መስማማት ያስፈልጋል። አሁን ያለንበት ወቅት እርስ በርስ የምንገፋፋበት ሳይሆን በአንድ ላይ የምንቆምበትና የኢትዮጵያን ሉዓላዊነት የምናስከብርበት ወደፊትም የምናሻግርበት ጊዜ እንደሆነም አንስተዋል። የመጠጥ ውሃ መደፍረስና መቆራረጥ ለችግር እየዳረጋቸው መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። የከተማ አስተዳደሩ ውሃና ፍሳሽ አገልግሎት በበኩሉ ችግሩ የገጸ ምድርና የከርሰ ምድር ውሃ በመቀላቀሉ የተፈጠረ መሆኑን ገልጾ በአጭር ጊዜ ውስጥ መፍትሄ ለመስጠት እየሰራው ነው ብሏል። አሻግሬ መንገሻ በየአመቱ ክረምት በመጣ ቁጥር በባህር ዳር ከተማ የመጠጥ ውሃ መደፍረስ ይስተዋላል። በዘንድሮ አመትም ለየት ባለ ሁኔታ በሁሉም የከተማዋ አካባቢ የውሃ መደፍረስ አጋጥሟል። ይህ በመሆኑም ነዋሪዎች ለችግር የተጋለጡ መሆናቸውን ነግረውናል። ከአንድ ሳምንት በላይ አልፎታል ውሃው ከደፈረሰ። ውሃው ስለደፈረሰ ለመጠጥ ስለማንጠቀመው እየገዛን ከውጭ እየገዛን ነው የምንጠቀመው። ልብስ ለማጠብ በጣም አስቸጋሪ ነው እና በዛ ጥሩ እንትን አልነበረውም። አሁን ግን በተወሰነ መልኩ ትንሽ እየቀነሰ እየጠራ ነው። ቤታችን ድርጅት በመሆኑ በማንኛውም ነገር ተጠቅሞ ውሃ መጠጣት ይፈልጋል። ለመጠጥ ውሃ ሲለን ቀድተን ስንሰጠው የደፈረሰ ጭቃ ነው ውሃ ነው የምትሰጡን የሚለው በእኛም ላይ በራሱ በራሳችንም ላይ በጤና የሚያስከትለውም ከፍተኛ ችግር አለ። አጠቃላይ ሲታይ ውሃ ይመስላል። የባህር ዳር ከተማ ውሃና ፍሳሽ አገልግሎት ጽህፈት ቤት ዋና ስራ አስኪያጅ አቶ ይርጋ አለሙ ችግሩ የተከሰተው በሐምሌ ወር በጣለው ከባድ ዝናብ ሳቢያ የገጸ ምድርና የከርሰ ምድር ውሃ በመቀላቀሉ ነው ብለዋል። ሐምሌ 10 ከፍተኛ የሆነ ዝናብ በባህር ዳር ላይ ዘንቧል። ያም ደግሞ ከፍተኛ የሆነ ጎርፎችን አስከትሏል እና የምንጩ አካባቢ በጣም ድንጋያማ ስለሆነና ጥልቅ የሆነ አፈር ስለሌለው የት ቦታም እንደገባም ማወቅ አልቻልንም። ዞሮ ዞሮ ግን የገጸ ምድር ውሃ የተወሰነ ወደ ምንጩ የመግባት ሁኔታ ስላለ የምንጩ ድፍርስነትንም ያው ስንመረምረው ህብረተሰቡም የሚጠቁመው ነገር አለ። እኛም ስንመረምረው የድፍርስነት መጠኑ ጨምሯል ማለት ነው። ስለዚህ የተከሰተው ከፍተኛ የሆነ ዝናብ ስላለ በተለይ ዋና ከተማ ላይ የተከሰተው ችግር ባለፈው ዓመትም አልተከሰተም፣ ከዛ በፊትም አይከሰትም። አልፎ አልፎም ይከሰት ነው በ5 ዓመት አንዴ።
አሁን እየተከሰተ ያለው ግን ከፍተኛ የሆነ ዝናብ እየዘነበ ስለሆነ እንደዚህ አይነት ችግሮች ያው ገጥመውናል ማለት ነው። ችግሩን ለመፍታት የጎርፍ መቀልበሻዎችን የመስራትና ምንጮቹን የመንከባከብ ተግባራት አከናውነናል ያሉት ዋና ስራ አስኪያጁ በአጭር ጊዜ ውስጥ ችግሩ ይቀረፋል ብለዋል። ትልቅ ችግር ነው፣ በጣም ከባድም ችግር ነው። በቀላሉ ይሄን ችግር ለመቅረፍ የማይቻልባት ሁኔታዎች አሉ። ያው ከተፈጥሮ ጋር የሚያያዝና ከከርሰ ምድር ጋር የሚያያዝ ነገር ነው። ራሱን የቻለ ያው ጥናት መደረግ አለበት። ከኛ ባለሙያዎችም ውጭ የከርሰ ምድር ባለሙያዎች ማጥናት አለባቸው። በእኛ በኩል ግን የምንጩን አካባቢ የመንከባከብ እና የጎርፍ መቀልበሻ ቦዮችን የመስራት ስራዎችን ሰርተናል። አሁን ባለው ሁኔታ ከሐምሌ 10 ጀምሮ ባለው ሁኔታ እየቀነሰ ነው ያለው። በተለይ ዋና ከተማ ላይ ከምንጭ የሚያገኙት አካባቢ ዛሬም አሁን ማየት ይቻላል፣ በጣም እየጠራ ነው የመጣው። ስለዚህ ብዙ ቀን የሚቆይ አይደለም። በአጭር ጊዜ ውስጥ ይሄ ነገር ይቀረፋል ብለን እናስባለን። ሌላው ነዋሪዎቹ ያነሱት ችግር ውሃው ከመደፍረሱ ባለፈ ከፍተኛ የሆነ የውሃ መቆራረጥ መኖሩን ነው። ውሃው መደፍረስ ባሻገር አሁን በጋ ላይ እንኳን ያልተቸገርነውን ውሃ ነው አሁን እየተቸገርን ያለ ነው። እኛ አሁን ሁለት ሶስት ቀን ውሃው አትመጣም፣ በሌላ ጊዜ ደግሞ አንድ ቀን መታ ሌሊት ወይ ትሄዳለች። እሱም ራሱ በጣም ትልቅ ችግር ነው ያለው። ሰሞኑን ያለው መቆራረጥ አንዱ ከመብራት ጋርም የተያያዘ ችግሮች አሉብን። ዝናብን በመሆኑ ፖሎችም ወድቀው ነበረ፣ አንዱ ይሄ ነው። ሁለተኛ ድፍርስነትም ስለነበረ አንዳንድ የከፍተኛ የሆነ ድፍርስ ሲኖር ውሃ ማቋረጥ ነበረብን። በዚህ ምክንያት የተፈጠረ ችግር ነው። እንግዲህ ከትናንትና ጀምሮ አሁን እየተስተካከለ ነው ያለው እና ህብረተሰቡ ያው የድፍርስነቱ እስከሚስተካከል ድረስ ውሃን እያጣራ አፍልቶም እንዲጠቀም፣ እንደገና ኬሚካሎችም አሉ፣ ኬሚካሎችንም እየጨመረ እንዲጠቀም። በባህር ዳር ከተማ በየክረምቱ የሚከሰተው የውሃ መደፍረስ ዘላቂ መፍትሄ እንዲያገኝም ከሚመለከታቸው ጋር በትኩረት እንሰራለን ብለዋል ዋና ስራ አስኪያጁ። የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱ ዜናዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። ቀሪ አማራ ቴሌቪዥን ፕሮግራሞች ይቀጥላሉ። አብራችሁ ቆዩ። ተነስተን አማራ ብዙሃን መገናኛ ድርጅት። ጤና ይስጥልኝ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ዘን ቀርበናል። ከአማርኛ ቋንቋ በተጨማሪ በአፋን ኦሮሞ ኮን ቴሌቪዥን አማራ ሰገንታ አፋን ኦሮሞቲ በአዊኛ ማግር ቴሌቪዥን አንዩቴርት ቤናልስ ለይቱ ሳብኖ ካናና ዲግና በህምጣና ብላ ቴሌቪዥን ህምጣን ቋንቋ ዛትላን ኩታኮ ቺንዞጂ ንግድምሰኖ ኪርኑን እንዲሁም በእንግሊዘኛ ቋንቋዎች ሰዛምሃራ ቲቪ ኤንድ ዩአር ዋቺንግ አወር ማንዴ አፕዴት ላይቭ ፍሮም ባህርዳር ወቅታዊ መረጃዎችን፣ አዝናኝና አስተማሪ ዝግጅቶችን በቴሌቪዥን፣ በሬዲዮ፣ በጋዜጣና በማህበራዊ ሚዲያ ወደ እርስዎ ያደርሳል። በፈለጉት አማራጭ ባሉበት ሆነው ይከታተሉ። ነግ ከቤተ መንግስት ተገፍቶ ወደ አንድ መንደር እንዲሰበሰብና እንዲወጣ ያደረገው ይህ ጥያቄ ነው። አሸንፈናል። አሁን ግን የፌደራል ጉዳይ ነው። ይህ ኮሚሽን ለጥያቄያችሁ እየሰጠው ያለው ምላሽ ምንድነው የሚመስለው? የኛ ሀቅ ነው። እነሱ የሚከራከሩበት አንድም ብጣሽ ወረቀት የላቸው። ከለውጥ በኋላ በማህበረሰቡ ላይ ያለው ጭቆና ቆሟል ወይ? በአማርኛ ምግብ አለ ወይ ተብሎ መጠየቅ አይቻልም። ምግብ አለ ወይ ተብሎ ለጠየቀ ወልቃይት ላይ ተገድሏል። ትግራይ ክልል ምርጫው መካሄድ አለበት የሚል አቋም ይዟል። ጃኖ ለብሳችኋል ተብሎ ከስራ ገበታችሁ ተባረዋል። የመልበስ እንኳን መብታችን ሳይከበር ምርጫ ለማድረግ አንፈቅድም፣ አይደረግም። ቀጣይ ተግባራችሁ ምንድን ነው? ይህ ህዝብ በጠላትነት አይን ነው በትነግ የሚታየው። ድሮም ህዝብን ብሎ አይደለም የመጣ መሬትን ብሎ ነው።